ያወራልና እንድትተኩስባችሁ ወይም ደግሞ ምናልባትም የግድያ እርምጃ እንዲወሰድባችሁም የፈልጋካል ነበር ማለት ይችላል በዚህ ሂደት ውስጥ ምን እንዴት ነው ፖለቲካችን እንዴት ነው ያስከደን ያለ ነው በነፍስ እየተፈላለግን ነው ወይ ነፍስ ለመጣፋፋት እየተፈላለግን ነው ወይ የሚለው ትልቅ ጥያቄ ስለሆነ ማለት ነው አሁንኛ ቁጥር አንድ ተጠያቂ ተመስገን ደሳለኝ በዚህ የመረጋጋት ሂደት ላይ ሆን ብሎ ሰራይቱና ህዝቡ ጋር ያለውን ግንኙነት በእያጣመመ የለለ ነገር በመዘገብ የሚታወቀው እሱ ነው ይችላል ከድርጊቱ ቢቆጠብ ደስ ይለናል ከድርጊቱ ማለት ነው ከቱ ተመስገን ደሳለኝ ለዚች አገር ሰላም ኢምንት የጤፍሬት አቃላቸው የዛችን ያክል እንኳን አስተዋጽኦ የለለው ነው በሚዘግበው የበሬ ወለደ ዘገባ ኮሚሽን የሚከፈለውና ቢዝነስ አድርጎ የሚሰራ ከንቱ ኢትዮጵያዊ መሆኑን እናቀዋለን ያ ድርጊት በተፈጸመበት የሰራይት አባል ለሚወሰድባቸው እርምጃ ሰራይቱ ኃላፊነት አይወስድም ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ ስርዓቱ እንዲገደሉ እንጂ እንዲታሰሩ የማይፈልጋቸው ሁለቱ ጋዜጠኞች ጋዜጠኞቹ እስክንድር ነጋና ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ጀምሮ ስርዓቱን በበራቸው ከልክ በላይ ሲያሸብሩ ለህዝብ ህሊና ነጻ መውጣት አስተዋጽኦ ሲያደርጉ ብዙዎችን ሲያነቁ ሲታሰሩ ሲደበደቡ ሲሰቃዩ ብቻ ምን አለፋችሁ የሄዱበት የስራ ህይወት ጎዳና እንደ ብዙዎቹ የሀገሬ ጋዜጠኞች ጋሬጣ ይበዛበት ነበር አሁንም ነው እስክንድርና ተመስገን የዛሬ አመት ከእስር ሲፈቱ ያልተደሰተ ሰው የለም መንግስት አስሮ ዝም ጭጭ አድርጎ የነበረው የብዕር ድምጻቸው ተመልሶ ሊመጣ እንደሆነ ብዙዎች ሲያስቡ ብዙዎች ሲያልሙ ደስታቸው ገደብ አጣ የትልቅ ሰው አቀባበል በየሄዱበት ተደረገላቸው ከሊቅ እስከ ደቂቅ አወደሳቸው መንግስት በእነ ተመስገን ፍቺ ተመሰገነ እዚህ ጋር ከመጀመሪያው ባልተገባ የታሰሩ እስረኞችን መንግስት መፍታቱ አያስመሰግነው እንዲያውም መንግስት ይቅርታ ጠይቆ ለጠፋባቸው ጊዜ ካሳ የተወረሰባቸውን ንብረት መለሳ ላይ በጥድፊያ እንዲመለስ ተጠየቀ ይፋዊ ይቅርታ በሁሉም እስረኞች ስም የሀገሪቱ መሪ በፓርላማ ቀርበው አቀረቡ ስለ ንብረትና የጊዜ ካሳ ግን የተሰማ ነገር የለም እነሱም በመጠየቅ ጊዜ አላጠፉ በፍጥነት ወደ ስራ ነው የተመለሱት እስክንድር ነጋ ከእስር ሲፈታ የተናገራት ድል ለዴሞክራሲ ብዙ ፍቺ አላት ከመጀመሪያው እኔ ተፈታሁ እንጂ ሀገር አልተፈታችም የሚል ነገር አለበት ሲቀጥል ደግሞ ዴሞክራሲ እንጂ ድል የሚያስፈልገው መንግስት ወይም መሪ አይደለም የሚል አንድምታ አለባት የውስጡን ጥርጣሬ ገና ከእስር ቤት ደጃፍ ድል ለዴሞክራሲ ብሎ ነግሮን ነበር የቤተሰባቸውንና ማህበራዊ ኑሯቸውን መስዋዕት አድርገው ለዴሞክራሲና ለፍትህ ሳይተኙ የሚሰሩት እነዚህ ሁለት ጋዜጠኞች የኢህአዴግ የጎን ጓት የሆኑት ዛሬ አይደለም ለአመታት የሥርዓቱን አፋኝነት ጎጠኝነት መዝባሪነትና ኢህገ መንግስታዊነት ሲያጋልጡ ኖረዋል መንግስት በአጸፌታው ደግሞ ሲያስርና ሲያሸማቅቃቸው ኖሯል በዘመናዊ ኢንተርኔት በተለይ ደግሞ የሁለቱ ትጉ ጋዜጠኞች ሥርዓት ማጋለጥና መተቸት ከሰላ ብዕራቸው አልፎ በፈጠነ ኪቦርድ ወደ ዓለም የመረጃ መረብ በብርሃን ፍጥነት መስፈንጠሩን ተያያዘው የአሁኑ ኢህአዴግ መንግስት እነዚህን ሁለት ጋዜጠኞች ማሰር አይፈልግም ምክንያቱም ደግሞ ሁለቱም ጋዜጠኞች በሀገርም ይሁን በዓለም አቀፍ ደረጃ ያላቸው ተሰሚነት ይህ መንግስት ነኝ ከሚለው የዴሞክራሲያዊነት ጭምብል ጋር ስለሚጣረስበት ነው እንግዲህ ይታያችሁ መንግስት መፈንቅለ መንግስት ብሎ በጠራው የፓርቲ መሪዎችና የጦር ጀነራሎች ግድያ እስክንድር ነጋ የሚመራው የባላደራ ምክር ቤት በአንድም ይሁን በተዘዋዋሪ እጁ አለበት ብሎ መንግስት ከሷል ለዚያም ማሳያ በተለያዩ ደረጃ የምክር ቤቱ አባላትን አስሯል ኤልያስ ገብሩና ስንታየው ቸኮልን ጨምሮ እንግዲህ የባላደራ ምክር ቤቱ ይህን ያህል የማበጠር ስራ እየተካሄደበት ከሆነ መሪውን ለምን አያስሩትም በአማራ ክልል የመሪዎች ግድያ ወቅት ባህር ዳር ነበራችሁ ተብለው ኤልያስና ስንታየው በአሁኑ ሰዓት የጨለማና የቀዝጋዛ ክፍል እስር ላይ ሲገኙ መሪያቸውን አለመንካታቸው አንድም ክሱ ፍሬ አልባ ተራ ማስፈራራት ወይ ደግሞ
اسكندر ساياوكو تجرباو ببالادراو سم انسن تايو ليلا سيرا شربو نبر ياسبلال هولتنياو نتب شراش عايسكيدم مكنياتوم يا هولتو قلة سبوتش سبقنا انديهم يوهالا تاريك يم ياسايو ياسلتان ميهوني بولاتيكاتم اندليلا تشونو بتالي قد ياو بتفتس اما بتلت قازيت انيا إلياس كسانيس كساني بتسنيا مدرك لاي حسابون بفتسوم نسانت سياك ارب نبر انجدي تي اي ياسلتانو تغو سلاي كالهون بستكر اندزي عينت سيرا شربو تارقاكتو مدرك لاي حسابون سبسبو من ناقر يا هوليوود ليبل يا سكريبت صحف ياسفل لغوال لما انيناهم اسكندرن يالا ساروت اسكندرن ما سار سلال فلغو ايدلم اسكندر يالتا سارو كأسو سرگار تيايزو يميمتاو يوجي چانا لا مشاش سيبالنو يا اسكندرم هون يا غازيت انيا تمسغن سر با اهونو منغست اند اشو يميشش قدينو منغست يا ديموكراسي چنبلو انديول كاي فلغم بفتصو با تشالت اغست يهن مالف يفلغال نگرگن اسكندرن نا تمسغن منغست اندي نسو يمي فلغات شون تياكيوش اندي قلتو يمي فلغات شون مستروش لا هزب ما قالت اتشون قتلو بتال ترات شو منو هزبم يمي اكبرات شو يمي ودات شو لا هلينا شون جي لا هودات شو سلام ما عدرونو تاريا يمنغست اماراج مني هون تلاي اندي قلتنو اي هاديق منغست بلو تسم يه ديموكراسي چنبل لبسن جي ديموكراسي عويال هونم اسكندر نگا بعد بابا يالوتو اسو بچا يمي آيات شو يا نفس قدية النازات شا سفر قطر الله شو اسو بعفو بميدياو چيوتا عندان دون نگرونال بتالي سمو بقلت يالتاوك نگرگن فيتون فيديو لايو تتو بموتر تچنو اسكندر لاي رمجا لموسد اي زاتا هاگر سياس سينبرون وطات يالا ييلم اندزي عينت قداي ترام اسفراري عيدلم يمقدل زات شانجي ጉዳዩን መንግስት አላየው ማለት አይቻለም አይቶ እንዳላየ ግን አልፎታል ሌላኛውና እስክንድርን መግደል እንደሚፈልጉ ትልቁ ማሳያ የባህር ዳሩ ሁነት ነው እስክንድር አስራ ቲቪ ላይ ቀርቦ በባለ ስልጣናቱ ጉድያ ወቅት ስለ ተፈጸመው ሁኔታ ያብራራው ታሪክ ለዚህ ማሳያ ነው ባህር ዳር መውጫው ላይ ስንደርስ በጣም ያልተጠበቀ ነገር ነው ያጋጠመው እንግዲህ በዚህ ሰዓት ላይ እነ ጀነራል አሳምነው ይፈልጋሉ በሚባልበት ሰዓት ገና አልተያዙ በዚህ ሰዓት ከተማው ላይ የሚገባው የሚወጣው ማንኛቸውም ነገር ፍተሸከባል ፍተሸ ነበርበት ከባህር ዳር ወደ አዲስ አበባ በመውጫው መንገድ ላይ ልክ እዛች መፈተሻው ላይ ስንደርስ ብዛት ያላቸው ወታደሮች ታጣቂዎች የጸጥታ ኃይሎች ማን ነው ከባህር ዳር ወደ አዲስ አበባ የሚያስከደው ለቀው ዝጋለው ለቀው እኛ ምን ወጣበት መንገድ ለቀው በዛኛው መንገድ ሄደዋል ልክ ደርሰን መኪናውን አቆምነኛ ለምን በጣም አደገኛ እንትን ነው ብትሄድም ሊተኩስብህ ይችላል ምን አቆሙ መቶ ኢንፌክሽን አይደለም ያዩናል ግን አይፈትሹን ግን ይያዩን መፈተሻው ጣቢያ ላይ ዝም ብለው ተነስተን ሄደን ግን ይያዩን ያየናቸው ይያዩ የተወሰነ ጊዜ ከሄድን በኋላ ከርቀት በጣም ብዛት ያላቸው ታጣቂዎች ፖሊሶችም ልዩ ኃይልም ወዘተ በግራና በቀኝ ቆመው ያየናቸው አሁን ይሄን እንሰናዩ ልጁ ይባህር ዳር ልጅ ነው ሹፌሩ አላማረው ያው በጣም ስፒድ ቀነሰና አጠገባቸው ሊደርስ ሲል ሃዛርድ የሚለውን አብሩቶ አንገቱን አውጥቶ ከእንትን ውስጥ እጁን ይያውለው በለበቀስ ብሎ ተጠጋቸው አንዱ ሰፈርተኛው አንዱ ይተዋወቃል ስለዚህ ከርቀት ለይቶታል በርስን ከፍት እኔና ስንታዩ ብቻ መኪና ውስጥ የነበርነው አንድ ረዳታል አንድ ሹፌርና ዋናው ሐላፊው በጣም ተገረመና እንዴ እናንተ ናችሁ እንዴ አለ ወይ መገረም ነው እንደዚህ ያለው አውቆናል ወዲያው አወቀን በጣም ይገርማል አሁን እኮ እኛ ተደውሎ የተነገረኝ መልእክት 3 ታጣቂዎች ከላጠሰው ወደናንተ አቅጣጫ እየመጡ ናቸው እና አስቆሞች የሚተዛዝ ተዛዝ ነጥሰጥ የተጠበቀው መሰረቀባብለን ነው እንግዲህ የተጠበቀናቸው ብሎ በጣም በጸጸት ሊከሰት የሚችል ነገር በጣም በጸጸት ነው ያወራልና እንድትተኮስባችሁ ወይም ደግሞ እናልባትም የግድያ እርምጃ እንዲወሰድባችሁም የፈልጋካል ነበር ማለት ይችላል በዚህ ሂደት ውስጥ እንግዲህ ጥያቄ ነው እንዴ ባጋጣሚ ነበር ወይስ አንፈተሽ ወጣ ነው ባጋጣሚ ነበር እሱ 3 አጣቂዎች ከላ ጥሰው ወደ እናንተ አቅጣጫ እየመጡ ነውና አስቆሟቸው ኤፌክቲቭሊ ተኩሱባቸው ታጣቂ እነዛ መሳሪያ አቀባብለው የተጠበቁ ታጣቂዎች አልተኩሱ መተኩስ ግን ይችላል ነበር ከተሰጣቸው ትዛዝ አቋየ ምን እንዴት ነው ፖለቲካችን እንዴት ነው ያስከደን ያለ ነው በነፍስ እየተፈላለግን ነው ወይ ነፍስ ለመጠፋፋት እየተፈላለግን ነው ወይ የሚለው ትልቅ ጥያቄ ስለሆነ ማለት ነው ስለ ግለሰብ ህይወት አይደለም ዋናው ይሄ ነገር በእውነት ለማስተኮስ ሴራ ከነበረ የማስተኮስ አላማ ከነበረ ምን አይነት የፖለቲካ ልዩነት ነው እዚህ ደረጃ ያደረሰ እንዴት ነው የፖለቲካ ልዩነቶቻችንን የምንፈታው ታሪኩ ረጅም ነው ስለሆነም
አስራ ቻናል ላይ ገብታችሁ እዩት። ለኛ ግን አልባችንን የሳበው ክፍል እነስክንደር መሆናቸውን ኬላ ላይ አይተዋቸው ለመፈተሽ አሻፈረኝ ብለው ሲያበቁ ከፊት ለፊት ለነበሩ የጸጥታ አካላት ግን ሶስት የታጠቁ ሰዎች ኬላ ጥሰው ወደናንተ አቅጣጫ እየመጡ ነው የሚል መልእክት የተላለፈ ጊዜ ነው። በመጀመሪያ ደረጃ እስክንድር ለምን በመኪና እንዲሄድ ተፈቅዶ በአየር እንዳይሄድ ተከለከለ? ምናልባት የአንድ ሰዓቱ የተረጋጋና ምቹ የአየር ጉዞ ወዳል ተረጋጋና ምናልባትም ወደ ሞት ሊያበቃ የሚችል የመሬት ጉዞ እንዲቀየር ተፈልጎ ይሆን? እዚህ ላይ መመልከት ያለብን እነስክንድርን ከፊት የሚጠብቁት አካላት ታጥቀው ተኩስ ለመክፈት የተዘጋጁ ነበሩ። እነስክንድር የተጓዙበት መኪና ባለቤት የወሰደው የማረጋጋት እርምጃ ህይወታቸውን አትርፏቸዋል። ያ ባይሆን ኖሮ የባለስልጣናትና የመሪዎች ሞት ጎን የጋዜጠኛ እስክንድር ስም ይጠቀስ ነበር። የሰይጣን ጆሮ አይስማና። ወደ ተመስገን እንምጣ። መቼም ተሜ ከአመት በፊት ካደረጋቸው በርካታ ቃለ መጠይቆች ውጪ በተለይ ፍትህ መጽሔት ሲጀምር ምንም አይነት ቃል መስጠት አቁሟል። የእኛም ቻናል ለቃለ መጠይቅ ጠይቀ ነው የመስራ ቤታቸው አቋም መሆኑን ግልጽ አድርጎ አሰናብቶናል። ያንንም እናከብራለን። ታሜ ፍላጎቱ በብዕሩ ማጋለጥ ብቻ መሆኑን ያሳያል። በዛም ተክቶበት እስከዛሬ ባወጣው 36 እትም የመንግስትን በተለይ ደግሞ የመከላከያው ሚስጥር እያስነበበ ይገኛል። ታዲያ በቀደም የኢንዶክትሪኔሽኑ ሐላፊ ብርጋዴር ጀነራል መሐመድ ጋዜጠኛውን በስም ጠርተው የስድብ ናዳ ካወረዱበት በኋላ በተናደደ የሰራዊት አባል ለሚደርስበት ማንኛውም ምርምጃ መከላከያ ኃላፊነቱን እንደማይወስድ ተናግረዋል። አሁን እኛ ቁጥር 1 ተጠያቂ ተመስገን ደሳለኝ ግልጽ ለመናገር በዚህ የመረጋጋት ሂደት ላይ ሆን ብሎ ሰራዊቱና ህዝቡ ጋር ያለውን ግንኙነት በእያጣመመ የለለ ነገር በመዘገብ የሚታወቀው እሱ ነው ይችላል። ከድርጊቱ ቢቆጠብ ደስ ይለናል። ከድርጊቱ ማለት ከተ ተመስገን ደሳለኝ ለዚች አገር ሰላም ኢምንት የጥፍሬት አቃላቸው የዛችን ያክል እንኳን አስተዋጽኦ የሌለው ነው። በሚዘግበው የበሬ ወለደ ዘገባ ኮሚሽን የሚከፈለውና ቢዝነስ አድርጎ የሚሰራ ከንቱ ኢትዮጵያዊ መሆኑን እናውቃለን። የህዝቡን ህይወት ለመታደግ እየሞተ ያለውን ሰራዊት ንብረትን ለመታደግ ከቤተሰቡ ከወላጆቹ ተነጥሎ በየበረሃ እየተንከራተተ ያለውን ሰራዊት ፐርሰናሊ በሚያደርጉት የመብት መጋፋት ላይ ያ ድርጊት በተፈጸመበት የሰራዊት አባል ለሚወሰድባቸው እርምጃ ሰራዊቱ ኃላፊነት አይወስድም። እዚህ ጋር እንግዲህ የተናደደ የሰራዊት አባል የሚለው ውስጥ በመጀመሪያ ረድፍ የሚጠቀሰው ስም ብርጋዴር ጀነራል መሐመድ መሆኑን አትርሱ። ጉዳዩን የግል አድርገው ያጅጎደጎዱበት ስድብ ከአንድ ያገር ባለስልጣን የሚጠበቅ አይደለም። ነገር ግን ይህ ነገር የታቀደ ወይስ የአፍ ወለምታ? በእኛ እይታ የታቀደ ነው። መንግስት እነዚህን ሁለት ጋዜጠኞች ማሰር አይፈልግም፣ መግደል እንጂ። ማሰር ፍትህ ለእስክንድር፣ ፍትህ ለተመስገን፣ ፍትህ ለጋዜጠኞች የሚል ዘመቻ ለአመታት ያመጣል። መግደል ግን የአንድ ሰሞን ነፍስ ይማር፣ ከዚያም ወደ ስራ። መንግስት ይህን ከማድረግ ወደ ኋላ አይልም። ጠቅላይ ሚኒስትራችን እርካብና መንበር በሚለው መጽሐፋቸው ላይ እንዲህ ብለው ነበር፣ እንዳይመለስ ሆኖ ያልተሸኘ ጠላት ጊዜ ጠብቆ ዳግም ለማጥቃት እንደሚመጣ ጥርጥር የለውምና። ታዲያ ጊዜው ሲደርስ ልክ እንደ ነብር ኮቴን ሳያሰሙ ከጀርባ ቀብ ማድረግና ህልሙን ባንድ ጀንበር ማምከን መረሳት የለበትም፣ ወይም ስውር የሆነ ወጥመድ ማዘጋጀት ይበጃል። ይህን መሰሉ ለዘብተኛ የኃይል አጠቃቀም ዘዴ ሰላም ሳይበጠበጥ ህዝቡም ሳያጉረመርም የተደላደለ ስልጣን ባለቤት ለመሆን ያግዛል። እዚህ የጠቅላይ ሚኒስትሩ ጽሑፍ ላይ ጠላት የሚሉት እዚህ ጋር ተቀናቃኝ ኃይል ወይ ጋዜጠኛም ሊሆን ይችላል። በተረፈ ደግሞ ስውር የሆነ ወጥመድ የሚለውም ህይወታቸውን ከማጥፋት አልፎ ድምጻቸውን ማጥፋት፣ የመንግስት ተጠያቂነትን ደግሞ በሴራ በማራቅ ከተጠያቂነት ያሸሸዋል። መርሳት የሌለብን ኢህአዴግ አሁንም አለ። ያ የስንት ወጣት ደም የጠጣው ኢህአዴግ የዴሞክራሲ ጭምብል ለብሶ አድብቶ እየጠበቀ ነው። ጭምብሉ መቼ ይወልቃል የምናየው ይሆናል። ነገር ግን ሁለቱም ጋዜጠኞቻችን ከመቼውም ጊዜ በተለየ ሁኔታ ደህንነታቸውን እንዲጠብቁ እናሳስባለን። እናመሰግናለን።